ሰላም ጤና ስትልን ተመልካቾቻችን ከአንከር ሚዲያ ዝግጅት ክፍል ያክብሮ ሰላምታችንን እናቀርባለን። ለመላው የክርስትና እምነት ተከታዮች እንኳን ለብራነ መስቀሉ በሰላም አድርሳችሁ እንላለን። ዜናዎችን እየመጥቻለሁ መሳይ መኮንን ነኝ። በመስቀል በዓል ዋዜማ አንድ ካህን ከአራት ቤተሰባቸው ጋር በአሰቃቂ ሁኔታ መገደላቸው ተገለጸ። በምስራቅ ሸዋ በሞጆ ወረዳ አምስት የአንድ ቤተሰብ አባላት ግድያ በማን እንደተፈጸመ አይታወቅም አሉ የምስራቅ ሸዋ አገረ ስብከት ሊቀ ጳጳስ ብፁዕ አቡነ ጎርጎሪዎስ። በአቅራቢያ የሚገኘው የመከላከያ ሰራዊት የአምስቱን የአንድ ቤተሰብ አባላት አስክሬን እንዲቀበር ማድረጉም ተሰምቷል። የተፈጸመው ግድያ እጅግ አሰቃቂ ነው ያሉት የአይን ምስክር መከላከያ ሰራዊቱ በፍጥነት እንዲቀበር ያደረገውም የግድያው ሁኔታ ቁጣን ይቀሰቅሳል በሚል ምክንያት እንደሆነ ገልጸዋል። በማግስቱ በመስቀል በዓል የጸሎት ፍትሐት መራግብር አስክሬን በሌለበት የአገረ ስብከቱ ሊቀ ጳጳስ በተገኙበት በሞጆ ቅድስት ስላሴ ቤተክርስቲያን እንደተካሄደ ያገኘነው መረጃ ያመለክታል። ስለ ሁኔታው ዝርዝር መረጃ የለኝም ያሉት የምስራቅ ሸዋ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ጎርጎሪዎስ ብዙም የምናገረው የለም ሲሉ ለአንከር ሚዲያ በሰጡት አጭር ቃለ መጠይቅ ገልጸዋል። በእርግጥ እኔ ብዙ መረጃ ማስረጃ ሰበሰብኩት የለኝም። እንደ ሁኔታው ግን ተፈጽሟል የተባለው ትናንትና ነው እና ትናንትና ነው ያረፉትና ትናንትና ነው የቀብሩ ስነስርዓት የተፈጸመው። ጠዋት ለማስቀደስ በአራት ሰዓት ለማስቀደስ ሲሄድ ብዙ የመስቀል በዓል ከተማ በዓል አይደለም ትናንትም ከዚያው በዓሉ አክብረን ከመሸ በኋላ ነው ወደ ቤት የገባውና ብዙ መስረጃ ማስረጃ አልነበረኝም። ጠዋት ለማስቀደስ ስንቀሳቀስ አሁን ዛሬ ማለት ነው እንደዚሁ እኮ ደርሰዋል ሲሉ በዓል አደንግጬ ወደዚያ ቦታ ሄጄ የከተማውን ካህናት አስተዳዳሪዎች በዓልም ነበረ በዓለ መስቀሉ ማለት ነው እና ከዚያ ዘንድ ያለ እኮ ብለው ልጆች ከኛ ተጋሪ ያሉት ነገርና ጠዋት ደርሰን ይሄን በአራት ሰዓት ተኩል አካባቢ ማለት ነው ገዛ ሄደን ያው ሊቃውንቱ የአድባራት እና ገዳማቱ አስተዳዳሪዎች ሁሉ ተሰብስበው ያገኘ ናቸው። ከዚያ ስርዓተ ቀብሩ ትናንትናም የፈጸም ነው አሁን ስርዓተ ቤተክርስቲያን ለመፈጸም ብለን ነው ከበዓሉ ጋር እያከበርን ያለ በባሉና ዝርዝሩ ጉዳዩን እንዴት ነው ብዬ ስጠይቃቸው እዚያ ወጣ ያለ ነው ከሞጆ ከተማ ወጣ ያለ ነው ትንሽ ዝበር ሩቅ አይደለም እዚያ ሙሉ መረጃ ግን እና ያለው ዝርዝሩና ማን እንደተፈጸመ እንደተፈጸመ ግን ዝርዝር ጉዳዮችን ለመናገር ግን ማየትና ማጣት ያስፈልጋል ማለት ነው። እንደው አባታችን ይሄ ነገር ተደጋገመ። ባለፈውም እንደዚህ በዝቋላ የተፈጸመው እናስታውሳለን። በተደጋጋሚ ምስራቅ ሸዋ ላይ አርሲ አገልጋዮች ላይ በቤተሰቦቻቸው ላይ የሚፈጸም ጥቃት አለ። ደግሞ ዘግናኝ በሆነ ሁኔታ ነው ግድያውም የሚፈጸመውና እንደው ምንድነው መች እንደው ቤተክርስቲያኒቱ ይሄ እንዲቆም ማድረግ አልቻለችም? ነገሮች ቀጠሉ የተባባሱ መጡ እንጂ መፍትሄውም አልተገኘም። ምንድነው እንደው አባታችን እንግዲህ ምንድነውማ ያው በቸሳን ተገኘ በለጠ ያለው በአለም ደረጃ ያለው ታውቃለህ አንተ በአገራችን ያለውን አለም ያወቀው በአለም ደረጃ ያለውም ታውቃለህ የነማምነውና እንደዚህ ነው እንደዚያ ነው ብለ ለመናገሩ ያው ቤተክርስቲያናችን አንድ አጣጫዎች በተለይ አጣጫዎች ተሰናዎች እንዳሉ ይታመናል። ይሄ መቼስ የሚደበቅ የሚሰወር ነገር አይደለም። ቤተክርስቲያኗን በብዙ አጣጫዎች ጉዳት እንደሚደርስባት ያሉ ነገሮችን ይታወቃሉ። የሆነ ሁሉም እንደምታየው እንደምትመለከተው እውነት ነው ተደጋጋሚ ሆኗል ላልከው እውነት ነው ለማስፈልግ ነው። ይሄ ነገር መቆም ካልቻለ ምዕመናን እንደውም የአንድ ቤተሰብ ነው ህጻናት ናቸው የተገደሉት። አሁን እንደምናየው እናት አባት ልጆች ናቸው ከአንድ ቤተሰብ በአሰቃቂ ሁኔታ የተገደሉት። ይሄ ተልእኮ ምንድን ነው? እንደው መንግስት ይሄን ማስቆም አልቻለም። ወዴት ሂድ ህዝቡ? ወዴት ሂድ ምዕመናኑ? እውነት ነው እሱማ ሁላችንም የምንናገረው ነው ያለውን ነገር መናገራችን አልቀረም። መንግስቱም በየአጣጫዎች በሁሉም ያው ያለውን ነገሮችን ያው ዝቋላም እንደምታውቀው በዚያው እስካሁን ድረስ ያው ቦታውን መንግስት እየጠበቀው ነው ያለው። አካባቢያችን እየተፈጠረ ነው ስንነግራቸው መያዝን ማያልቅስ የለም ሁሉም እና አንዳንድ ችግር ሲፈጠሩ ወዲያው እየነገርን ለመንግስትም እያሳወቅን ለምሳሌ እንደ ዝቋላ እንደምታየው ሌሎችም አብያተ ክርስቲያናት አሉ የሚጠብቋሉ እንደዚሁ በዚህ መልኩ ኖሮ ያለ ነው ለማስፈልጌ ነው። የኢትዮጵያ ህዝብ አንድነት
ህብረቱን በፍቅር በሰላም ሲኖር ሁሉም አብሮነት በአብሮነት በጋራ ሆኖ ለሀገሩ ለምትወደድ ቤተክርስቲያናችንና ለምትወደድ ሀገራችን ሁሉም በሰላም እንዲኖር ነው የምንመኘው። ይህንን ዓመተ ምሕረት አሳለፍናቸውን ጊዜያቶች ብዙሰር በስጋትም በፈተናም ያለፍነውና አሁንም በሰላም እንድንኖር በውስጥም በውጭም በአራት ባዝ ያለው ኢትዮጵያውያን በሙሉ አንድነታቸውን፣ ፍቅራቸውን፣ ሰላማቸውን አጽንተው አንዳንድ ችግር ያሉት ቢሆኑም እነዚያ ችግሮችን በሙሉ እየነቀሱ እየለቀሙ አስወግደው ሰላም እንድንሆን ነው የምንመኘውና ሰላሙን ይስጠን እንምለው። አብይ አህመድ የመጨረሻ ዙር በሚለከፈተው ጥቃት በአራቱም የአማራ ቀጠናዎች የአማራ ወታደራዊ መኮንኖችን መድቦ መጠነ ሰፊ ጥቃት እያከናወነ መሆኑ ታወቀ። የመጨረሻ ዙር የተባለውን ጥቃት ለመምራት ከኦሮሚያ ብልጽግና ጀነራል ብርሃኑ በቀለ ኃላፊነቱን የተረከበው ምክትል ኤታ ማጆር ሹም ጀነራል አበባው ታደሰ ከአማራ ተወላጅ ጀነራሎች ጋር በበላይነት ዘመቻውን እየመራ መሆኑ ተመልክቷል። ፊልድ ማርሻል ብርሃኑ ጁላ ለብልጽግና አፍቃሪ ሚዲያ በሰጡት ቃለ መጠይቅ በ2017 ፋኖን በማጥፋት የአማራ ክልልን ሰላም እንመልሳለን ሲሉ የገለጹ ሲሆን የፋኖን ኃይል በማጣጣል የቀረን ትንሽ ስራ ነው፣ በ2017 እናጠናቅቃለን ብለዋል። ይህ በእንዲህ እንዳለ የአብይ አህመድ አገዛዝ በድሮንና በእግረኛ ሰራዊቱ የከፈተው አዲስ ጥቃት በመስቀል በዓል ዕለትም ቀጥሎ መዋሉ ተገልጿል። በወሎና በሸዋ የድሮን ቅኝት ሲደረግ መዋሉም ታውቋል። በመስቀል በዓል አርብ ዕለት በሰሜን ጎንደርና በጎጃም ኢላማቸውን የሳቱ የድሮን ጥቃት መፈጸማቸውን ያገኘነው መረጃ ያመለክታል። በደመራ ዕለት በደቡብ ጎንደር ሊቦ ከመከም በተፈጸመ የድሮን ጥቃት ለበዓል የወጡ በትንሹ 10 ምዕመናን መገደላቸው የተገለጸ ሲሆን በተለያዩ አካባቢዎች የትምህርትና የጤና ተቋማት በአብይ አህመድ ድሮኖች መውደማቸውን ነው መረጃ ዎች የሚያመለክቱት። አርበኛ ዮሐንስ ንጉሱ የአማራ ፋኖ ጎንደር እዝ የህዝብ ግንኙነት ኃላፊ ሰላማዊ ተቋማትና ዜጎች ላይ ጉዳት እየደረሰ ነው፣ በፋኖ ይዞታም ሆነ የሰው ኃይል ላይ አንዳችም ነገር አልደረሰም ይላል። የድሮን ጥቃቱ ወታደራዊ ኦፕሬሽኖችን ከማድረግ አልከለከለንም፣ ጉዟችን በድል ቀጥሏል ሲል አርበኛ ዮሐንስ ንጉሱ ለአንከር ሚዲያ ገልጿል። በሁለት በሶስት ቦታዎች የቅኝትና የጥቃት ተግባራት ለመፈጸም ሞክሯል። ሆኖም ግን በንጹሐን ወገኖቻችን ላይ የደመራና የመስቀል በዓል ለማክበር በተሰባሰቡ ወገኖቻችን ላይ ዕላማ ያደረጉ በበለሳና በደቡብ ጎንደር አካባቢዎች የፈጸማቸው ጥቃቶች በተለይ በሚካኤል ደብር በተባለ ቦታ ፈጸማቸው ንጹሐንን ኢላማ ያደረጉ ጥቃቶች ናቸው። በአርማጭሆ፣ በጠገዴ፣ በሌሎች አካባቢዎች የድሮን ቅኝቶች እያደረገ እንደሆነ ይታወቃል። እስካሁን በእኛ በፋኖ ሰራዊት ላይ ያደረሰው ጉዳት ባይኖርም በወገኖቻችን ላይ በአነስተኛ መጠን ቢሆን የድሮን ጥቃት አድርሶ ተጎጂዎች ንጹሐን እንዳሉ አረጋግጠናል። ከዚህ በዘለለ ግን በአየርም ሆነ በምድር የሚያደርገው ለራሱ ፕሮፓጋንዳ የራሱ አባላትን ሞራል ለመጠበቅ ወይም ደግሞ የነሳሳ መስሎት የሚያደርጋቸው እንቅስቃሴዎች ይሆናል። ፖለቲካዊ እንድምታ ያላቸው ተስፋ የሌለው አካል ተስፋ እንዳለው አድርጎ ራሱን ለመሸወድ የሚጠቀምበት እንጂ በምንም አይነት ተአምር ወታደራዊ እንቅስቃሴዎቹ በአየርም ሆነ በምድር የፋኖ ኃይልን ከቀጠናው ሊደመሱ ሊያጸዱ የሚችሉ አይደለም፣ ሊያጸዱ የያዝነውን ቀጠናዎች ሊያስለቅቁ የሚችሉ እንቅስቃሴዎች እንዳልሆኑ በእርግጠኝነት መናገር እንችላለን። መሳይ አርበኛ ዮሐንስ፣ እንግዲህ ያው በመረጃ ላይ እንደሰማነው ቀደም ሲል አንተም እንደጠቀስከው በደቡብ ጎንደር ዞን ሊቦ ከመከም ወረዳ በአዲስ ዘመን ከተማ ዙሪያ ልዩ ቦታው ሚካኤል ደብር ቀበሌ ነው እንግዲህ ጥቃቱ የተፈጸመው። የተለያዩ ወገኖች መረጃዎችን እንዳካፈሉን ከሆነ ደመራ ችቦ እየሸጡና እየገዙ የነበሩ ገበያተኞች እንደዚሁም ምዕመናን ናቸው የተገደሉት። እጅግ ያሳዝናል። ሰላማዊ ዜጎች ላይ ነው ያረፈው። በተመሳሳይም በሌሎች የአማራ አካባቢዎችም እንደዚሁ ትምህርት ቤቶች ላይ ነው ድብደባ የተፈጸመው። እስካሁንም በአንድም የአማራ ፋኖ አመራርም የሆነ በተዋረድ ባሉ የክፍለ ጦሩ አመራሮች ላይ የደረሰ ምንም አይነት ነገር እንደሌለ ነው መረጃ
መረጃዎች የሚያመለክቱት። አሁንም ተጎጂዎቹ ሰላማዊ ዜጎችና ሰላማዊ ተቋማት ናቸው። እንደው በእናንተ እይታ እንደው ይሄ ጥቃት በእንቅስቃሴያችሁ ላይ የፈጠረው ገደብ አለ ወይ? ይህን ጥቃት በዋናነት በእነሱ ዘንድም እየተገለጸ ያለው ካሉበት እንዳይወጡ እንዲበታተኑ አንድ እዝ እንዳይኖራቸው የሚያደርግ ጥቃትም ነው የሚል ነገር በእነሱ መንደርም ወሬው እየተናፈሰ ነው ያለው። እናንተ ላይ የፈጠረው ተጽዕኖ አለ በእንቅስቃሴያችሁ ላይ በወታደራዊ ኦፕሬሽናችሁ ላይ? ምንም አይነት ወታደራዊ እቅዶቻችን ለመፈጸም እና ተንቀሳቅሶ ኢላማዎቻችን ለመምታት የአብይ አህመድ ሰራዊትና መዋቅር አከርካሪ ለማፈስ ለመደምሰስ የሚያስችል ተጨማሪ አቅም እንጂ ያገኘ ነው ምንም አይነት ተገዳዳሪ ነገር በእንቅስቃሴያችን ላይ የለም። ይህን ፕሮፓጋንዳ በማናፈስ ስነ ልቦና ጥቃት አድርሳለሁ ብሎ ማሰብም እየታገለ ያለውን አካል ካለማወቅ የፋኖ ኃይልንና የአማራ ህዝብ ሞራልን የደረሰበትን የምሬትና የተልእኮ ደረጃ ካለመረዳት እየመነጨ ነው ብለን ነው የምናምነው። ስለዚህ የበለጠ እንድንንቀሳቀስ የሚያስችል እንጂ የሚበትን እዝ ቼን ኦፍ ኮማንዱን የሚያዛባ ምንም አይነት የሚሊተሪ ቼን ኦፍ ኮማንዱን የሚነጥል የሚያቆራ ምንም አይነት እውነት አልተፈጠረም፣ ሊፈጠርም አይችልም። ምክንያቱም በአባሎቻችን ላይ ሆነ በአመራሮቻችን ላይ ወይም በሌሎች ላይ የተፈጸመ ምንም አይነት ጥቃት ተጽዕኖ ስለሌለው ነው። በሆኖም ግን በህዝባችን ላይ ለተፈጸመው ንጹሐን ህዝባችን ላይ ለተፈጸመው ግፍና በደል ግን የሞራል ስንቅ አድርገን አጸፋ እርምጃ ለመውሰድ የሚያነሳሳ አቅም አድርገን ነው የምንጠቀመው እና ይህንም በቀጣይ ጥናት የአብይ አህመድ የገባ ሰራዊት ገባባቸው ጥቁር አስፋልቶች መንቀሳቀስ የማይችልበት አጥሮ ተቀምጦ ባለበት ሁኔታ ነው ይህም ለመከካስ አስቦ አንድሞ ሞራል የበታችነቱን ለማነቃቃት ያደረገው እንጂ ምንም አይነት የእንቅስቃሴ ገደብና ሁኔታ በእኛ ላይ አይፈጽምም፣ ሊደረግብን አይችልም። ተግባርና ስራዎቻችን በሰከነ እንደገና በቆራጥነት ሳይንስን በፈቅደው መንገድ እየፈጸምን እንገኛለን። ከተሞችን አካባቢዎችን አሁንም ይህን ቦታ ለቅቄያለሁ የሚለው የለም። ሚካኤል ደብርም ቢሆን ንጹሐንን በአየር ጥቃት አጥቅቶ ሄደ እንጂ ሚካኤል ደብር የሚባለው መሬት መርገጥ አልቻልም ማለት። አርበኛ ዮሐንስ ምናልባት በዚህ ሰሞን እንግዲህ በርካታ ከተሞችና አካባቢዎችን ቁልፍ ቦታዎችን በቁጥጥር ስር እያደረጋችሁ እንዳለ መረጃዎች ይወጣሉ። ይሄ ጥቃትም የድሮን ጥቃቱም እየተፈጸመ በተለያዩ አካባቢዎች የሕልውና ትጋት ነው ቀጥሏል፣ ድልም እያገኛችሁ እንደሆነ ይነገራል። እስቲ ከዚህ አንጻር ምናልባት በተለያዩ መረጃ ምንጮች የሚመጡትን እንደነዚህ አይነት የውጊያ ውሎችን ማረጋገጥ ይቻል ይሆን ሰሞኑን ያሉትን? አዎ እንግዲህ መሳይ፣ ወታደራዊ ሁኔታው ያው በሚፈቅደው የምንቆጣጠራቸውን አካባቢዎች ተቆጣጥረናል፣ የምናፈርሰው መዋቅር አፍርሰናል። በቀጣይ የምንሰራቸውን እቅዶች ደግሞ ምስጢራዊነታቸውን ጠብቀን ይዘናል። በዚህ መሀል መሸነፉን ያረጋገጠው አብይ አህመድ ጎንደር ቀጠና ደምሰሱንና ነቅሎ እየወጣ መሆኑን ያረጋገጠው አብይ አህመድ በእርስም ሆነ በአየር የሚያደርጋቸው ተጨማሪ መስጨርጨሮች ስላሉ ለሱም የሆኑ አዲስ ስትራቴጂ መጨመር ነበረብን፣ ወታደራዊ ስትራቴጂ ማለት ነው። ስለዚህ የሚገባው አካል እንዲገባ ተፈቅዶለት እንዲገባ እየተደረገ ነው። በመጨረሻ የሚሆነውን ደግሞ ወታደራዊ ተልእኮዎች ፈጸምን በኋላ የድል ዜናዎችን ይዘን የምንመጣ ይሆናል እንጂ እንዲቋጭ የምንፈልገው ሜዳ ላይ እየመጣ የሚቋጭበት ሁኔታ እየተፈጠረ ስለሆነ በምንፈልገው አቅጣጫ ነገሮች እየሄዱ ነው። ጠላት የት ቦታ ይመታል፣ ጠላትን የት ቦታ እንስበዋለን፣ ይህ ወታደራዊ ታክቲክ እና ቴክኒክ ስለሆነ በዚህ ቅድ እየሄደ ነው። ከቅዳችን ውጭ የሆነ ምንም አይነት ነገር አሁን በጎንደር እየተካሄደ አይደለም መሳይ። በተመሳሳይ የአብይ አህመድ አገዛዝ በጎጃም በተለያዩ አካባቢዎች የድሮን ጥቃት ቢፈጽምም የሰላማዊ ዜጎችን ሕይወት ከመቅጠፍ ያለፈ በፋኖ ይዞታ ላይ ያደረሰው ምንም አይነት ጉዳት የለም ሲል የአማራ ፋኖ በጎጃም አስታወቀ። ባለፉት 5 ቀናት በአብይ አህመድ ሰራዊት ላይ ከፍተኛ ኪሳራ ያደረሱ የፊት ለፊትና የደፈጣ ውጊያዎች መደረጋቸውን የአማራ ፋኖ በጎጃም ምክትል ሰብሳቢና የፖለቲካ ጉዳዮች ኃላፊ አርበኛ አስረስ ማረዳምጤ ገልጿል። የድሮን ጥቃቱ የስነ ልቦና ሽብር ለመፍጠር የታሰበ እንጂ ከዚያ ያለፈ ፋይዳ የለውም ያለው አርበኛ አስረስ ማረዳምጤ የታቀዱ ኦፕሬሽኖች በታቀደላቸው ጊዜና ሁኔታ እየተፈጸሙ መሆናቸውን ተናግሯል። ስለ ሁሉም የአብይ አህመድ እርምጃዎች ተዘጋጅተን እየሰራን ነው። በቀጣይ የሚኖረው እንቅስቃሴ መጪውን ሁኔታ የሚወስነው ይሆናል። ህዝቡ በስነ ልቦና ሽብር ሳይሸበርም ትግሉን እንዲቀጥልም አርበኛ አስረስ ማረዳምጤም ጥሪ አድርጓል። አብይ አህመድ በኢትዮጵያውያን ወጣቶች ላይ
እየተጫወተ ነው ያለው በኢትዮጵያውያን ህይወት ህልውና ላይ እየተጫወተ ነው ያለው በየቦታው በመከላከያ ሰራዊት ስም አብይ አህመድ ወንበር ለመጠበቅ በርካታ ኢትዮጵያዊ ወጣቶች እየረገፉ ነው ያሉት። በዚህ ሳምንት ብቻ በዳንግላ እንዲሁ ከፍተኛ ቁጥር ያለው የጥራት ኃይል ተደምሷል። ትናንትናና ዛሬ በሞጣ አካባቢ አስተሪዮ አብያ ገረገራ መስመር ከዛ ቀጠና የነበረ ኃይል ወደ ባህር ዳር ሲንቀሳቀስ ከፍተኛ ጥቃት ተፈጽሞበታል። ወራሪ ሰራዊት በዚህ አንድ ሲኖትራክ ሲማረክ በርካታ የጥላት ኃይል ተደምስሷል። በሰባተኛ ክፍለ ጦር ስር ባለው የኢሳቅ ጎጃም ሉማሜ አካባቢ ባለው ቀጠናም እንዲሁ ደፈጣ ላይ የነበረ ኃይል ጋር ድንገተኛ ጥቃት ተፈጽሞበታል። ደብረ ማርቆስ ከተማ በሚዲያዎች እንደተላለፈው በዙሪያው ያሉ የተለያዩ የአማራ ፋኖ በጎጃም የዮፍታይ ንጉሴ አራተኛ ክፍለ ጦር ብሪጌዶች የተቀናጀ እና የታቀደ ውጊያ በማድረግ ከተማ ድረስ በመግባት ጥቃት መፈጸም ችሏል። ለዚህ ለደብረ ማርቆስ ኃይል ከማኔ ሊንቀሳቀስ የነበረ እንደ ጠላት ኃይል ላይ ደንበጫ ላይ እንዲሁ ደፈጣ ተፈጽሞ እነኝ የጠቀስኳቸውና ሌሎችም በርካታ ጥቃቶችን በጠላት ላይ ማድረስ ተችሏል። እንግዲህ ጠላት የመጨረሻ ያለውን ዘመቻ አሁንም እያደረገ ነው። በተለይም በቴክኖሎጂ በታገዘ ሁኔታ ላልተወሰነ ጊዜ የድሮን ጥቃቶች ጋብ ብለው ቆይተው ነበረ። በቅርብ ጊዜ እንደ አዲስ ተጀምረዋል። እንግዲህ በእኛ ግምት ከአይኤምኤፍ እና ከወርልድ ባንክ ጋር ኮንሲድ አድርጎ በአገኘው ስምምነት መሰረት የተገኘውን ዶላር ለድሮን ተተኳሽ ግዢ በመዋል ነው ይህንን ጥቃት እየፈጸመ ያለው አገዛዙ። በዋናነት ታርጌት ያደረገው ኢላማ ያደረገው ንጹሐኑን ህዝብ ነው። አንተም እንደጠቀስከው በሸዋም በጎጃምም በሌላውም አካባቢ ታርጌት ተደርገው ወይም ኢላማ ተደርገው በድሮን የተደበደቡ ትምህርት ቤቶች ናቸው። በተለይ ጎጃም አካባቢ የነበረው ጥቃት ከፍተኛ አመራሮችን በቦታው እናገኛለን በሚል ሀሳብ ትላንት ምሽት ላይ የተፈጸመ ጥቃት ነው። ከእንዳነሳው የደረሰ የተለየ ጉዳት የለም በአመራሩም በሰራዊት አባላችንም ላይ። በአንድ በኩል ማህበረሰቡ ትምህርት መማር እንዳለበት ቅስቀሳ ያደርጋል፣ ተማሪዎችን ይመዘግባል። በሌላ በኩል ደግሞ የትምህርት ተቋማትን በቴክኖሎጂ በታገዘ አውዳሚ መሳሪያዎች በዚህ መንገድ እያወደመ ያለ ስርዓት ነው። እኛ በተደጋጋሚ ተናግረናል። ይህ ስርዓት ጠቡ ከአማራ ህዝብ ጋር ነው፣ ከህዝብ ጋር ነው። ጨፍጫፊ ነው፣ አውዳሚ ነው። በአማራ ህዝብ ህልውና ላይ ቆምና የአማራን ህዝብ ህልውና ለማክሰም የመጣ ስርዓት ነው የምንለው ያለ ምክንያት አይደለም። በተደጋጋሚ የተፈጸሙ ድርጊቶችን በማየት ነው። ምናልባት ተማሪዎች ወደ ትምህርት ቤት እንዲሄዱ የሚፈልገውም አንድ ላይ አከማችቶ ለመደምሰስ እና ለመጨፍጨፍ ታሳቢ ያደረገ ነው ብለን ነው በእኛ በኩል የምናምነው። እስካሁን ከተደረጉት እንቅስቃሴዎች አኳያ በአንድ በኩል የድሮን ጥቃቱን እንደ ሽብር ወይም እንደ ቴረር በማድረግ በሰራዊታችን በአመራሮቻችን ላይ ትልቅ የስነ ልቦና ጫና ያሳድርልኛል በሚል ምክንያት ነው የሚጠቀሙ። በሌላ በኩል ደግሞ በቀላሉ በማውደም እና ህዝቡን እና ሰራዊቱን ከትግሉ ያሸሻል በሚል እሳቤ እንደሚፈጽመው እናውቃለን። ነገር ግን እኛ ከቤታችን ስንወጣ ይህንን የትጥቅ ትግል ስንጀምር ዛሬ አይደለም፣ ጥቂት ጊዜያትን አሳልፈናል። በዚህ ጊዜ የተማርነው ነገር ወይ ደግሞ ቆርጠን የገባንበት ነገር ቢኖር ሞትን አሸንፈን ነው ከቤታችን የወጣ ነው። አሁን ባለበት ነባራዊ ሁኔታ በዚህ መንገድ መሩን ጌ በማድረግ ወይም የድሮን ጥቃት በመፈጸም የሚቆም አንዳችም ይሄ ትግል እንደሌለ ሊታወቅ ይገባዋል። ማንም በዚህ በድሮንም ሆነ በሌሎች መሳሪያዎች የሚደረግ ጥቃት የሚያፈገፍግ ወይም ወደኋላ የሚል የትግል እንቅስቃሴ አይኖረንም። ይሄ ብቻ አይደለም። አሁን በቅርብ ጊዜ ባደረገው ስለደግ እያንዳንዱን የሰራዊት መኮንን በተለይ ከፍተኛ መኮንኖችን ወደ ተወለዱበት አካባቢ በማሰማራት የተለየ ግንኙነት ወስዳት ጭምር ሳቦታጅ በፋኖ ኃይሎች ላይ እንዲፈጡ ጭምር ታስቦ ለአብነት ያክል ስራል ለደምለ መንግስቴ ደብረ ማርቆስ አካባቢ ተመላሽ ስለሆነ ወደ ደብረ ማርቆስ እንዲመደብ ሲደረግ ብርጋዴር ጀነራል ተሾመ የተባለ የፋኖ ታለቆም አካባቢ ደግሞ እዚሁ ዳንግላ እና ፋኖ ታለቆም አካባቢ እንዲመደብ ተደርጓል። እነ ጎበና ወይም መሰለ የሚባል አንድ ጀነራል እንዲሁ ወደ ወሎ አካባቢ አብዛኞቹም ወደ ትውልድ አካባቢያቸው በማሰማራት የመጨረሻ ያለውን ዘመቻ እና በአዲስ ጉልበት ለማከናወን ነው እሳቤ እያደረገ ያለው። እያንዳንዱ እንቅስቃሴውን አሁን በተለይ ኃይል የመቀየር ስራ እየሰራ ነው። ከሶማሌ ከክልልና ከሌሎች አካባቢዎች ተሰማርተው የነበረውን የጠላት ኃይል ወደዚህ ቀጠና በማሸጋሸግ እዚህ ቀጠና የነበረውና የተሰላቸውን ከሞት የተረፈውን ኃይሉን ወደ ሌላ ለማንቀሳቀስ ነው እየሰራ ያለ። እያንዳንዱን ፓተርኑንና አሰላለፉን በማጥናት በእንቅስቃሴ ላይ ያለ የደፈጣ ስራ በመስራት ለማጥቃት በወጣበት ጊዜም የመከላከል ስራ በመስራት ኃይሉን የማዛባት እና አጠቃላይ ስምሪቱን የማወክና የመደምሰስ ስራዎችን በተከታታይነት እየሰራን ነው ያለ ነው። አጠቃላይ ያለው ነገር ይህንን ነው የሚመስለው። እንዳነሳውልህ ከድሮን ጥቃት እየተፈጸመ ያለባቸው ተቋማት ላይ ከመሆኑ ባሻገር እንግዲህ ሲቪሊያን ታርጌት በሚያደርግ መንገድ ወይም ደግሞ ጦርነቱ ሌሎችን በሚያጣ መንገድ እንዲፈጸም ማድረግ ስለሚፈልግ እንጂ ስርዓቱ የሰራዊታችን አባላት ለምሳሌ ያክል ከባህር ዳር አፍንጫ ስር ነው ያሉ፣ ባህር ዳር መሸንቲ ላይ ነው ያለን፣ ባህር ዳር አንዳሳ ሰባታሚት ላይ ነው ያለ ነው፣ ባህር ዳር ዘንዘልማ ላይ ወገንሳ ላይ ነው ያለ ነው፣ ባህር ዳር ዙሪያ አፍንጫው ስር የወገን ሰራዊት እያለ ነገር ግን በመቶ ኪሎ ሜትሮች በ200 በ300 ኪሎ ሜትሮች ርቀት ያሉ ተቋማትን የትምህርት ተቋማትን እያወደመ ነው የሚገኘው ስርዓቱ። ስለዚህ አላማው ህዝብን መጨፍጨፍ፣ አላማው ህዝብን ማሸበር፣ አላማው ህዝብን የቴክኖሎጂ ብልጫ አለኝ የመሳሪያ ብልጫ አለኝ ይሄን ማሸነፍ አትችሉም በሚል በጭቆና ውስጥ ለማቆየት እንጂ ዓለም አቀፍ ሁማኒታሪያን ወይም የጦርነት ህግን የጠበቀ ጦርነት እንደማያደርግ በቂ ማረጋገጫ የተገኘበት ነው። ከዚህ ባሻገር ሰሞኑን እንግዲህ ዓለም አቀፍ ትኩረቱ በአንድ በኩል በዚህ የአረብ እስራኤል ኮንፍሊክት ውስጥ ትልቅ ትኩረት ተሰጥቶ ነው ያለ፣ በሌላ በኩል ደግሞ የአሜሪካኖቹ ምርጫ ዋዜማ ላይ ስለሚገኙ ሙሉ የአሜሪካኖቹም እዚህ
የኤርትራን ዲፕሎማቶችም ትኩረት አሜሪካ ላይ ነው። እንዲሁም ከዚህ ባሻገር የኒውዮርክ ላይ የተካሄደ ያለው የተባበሩት መንግስታት ድርጅት ጉባኤ ስላለ ዓለም አይኖች እነዚህ ነገሮች ላይ ስላለ በሚል ይመስላል ይህንን አጋጣሚ ተጠቅሞ ምናልባት ሊደርስበት የሚችለውን ዓለም አቀፍ ጫናና ውግዘት በዚህ መንገድ ለማለፍ እና ይህንን ወቅት ለመጠቀም ይመስላል የድሮን ጥቃቶችን እየፈጸመ ነው ያለው። እኛ በማንኛውም መንገድ በዚህ ድሮን ጥቃትም ሆነ ሌሎችን ጥቃቶች ተቋቁመን ይህንን ህዝብ በዚህ አመት ትግሉን ለመቋጨት በልህና በከፍተኛ ርብርብ እየሰራን ነው ያለ ነው። ከሌሎች ቀጠራ ወንድሞቻችን ጋርም በእያንዳንዱ ጉዳይ ላይ መረጃ እንለዋወጣለን፣ እንነጋገራለን። በቂ ቅድመ ዝግጅትም አድርገናል። እንግዲህ በተከታታይ በምንሰራቸው ስራዎችን ወደፊት ያው ህዝብ የሚታዘባቸው ነው የሚሆኑት። ሌላው የትግላችን ደጋፊ የሚገነዘበው የሚገባው ነገር ቢኖር ይህ የድሮን እንቅስቃሴና ታርጌት ፈጽሞ ቅንጣት ታክል ተጽዕኖ እንደማይኖረው በእርግጠኝነት ነው መናገር የምችለው። ሳችን በሚገባ እየሰራ ነው። እንዴት መከላከል እንዳለብን፣ ለድሮን ጥቃት ኢላማዎችን እንዴት ማክሸፍ እንዳለብን፣ በተለይም ደግሞ እነዚህን የድሮን ኢላማዎችን ጥቃት ውስጥ ላለመግባት የምንቀሳቀስባቸውን ቀጠናዎች አጠቃላይ የምናካሄዳቸውን ስራዎች አስቀድመን ዝግጅት ያደረግንባቸው ከመሆኑ ባሻገር በየዕለቱም በየሁኔታ መረጃም ስለምንለዋውጥ በዚህ ረገድ ትግሉን ወደኋላ የሚያስቀር ወይም ደግሞ አጠቃላይ መደበኛ እንቅስቃሴያችን የሚያስተዋክል ወይም ደግሞ ታድራዊ ስምሪታችንን ሊያኮላሽ የሚችል አንዳችም ነገር እንደሌለው ነው በእርግጠኝነት የምነግርህ። በተግባርም የታየው እሱ ነው። በመጨረሻም በኢትዮጵያ የወርቅ ማውጣት ህገወጥ እንቅስቃሴም ከፌዴራል መንግስቱ ቁጥጥር ውጪ ሆኗል ተባለ። በሀገሪቱ ለቀጠለው አለመረጋጋት በተለያዩ አካባቢዎች እየተደረጉ ያሉት ህገወጥ የወርቅ ማውጣትና ወደ ውጭ መላክ ከፍተኛ ሚና ተጫውቷል ሲል ታዋቂው የእንግሊዝ ተቋም ቻታም ሃውስ ከሰሞኑ አስታውቋል። ቻታም ሃውስ ባደረገው ጥናት እንዳመለከተው የኢትዮጵያ የወርቅ ሀብት በህገወጥ መንገድ እየወጣ ለተባበሩት አረብ ኤሚሬትስ በመሸጥ ላይ ነው። በትግራይ ለተባባሰው የህወሓት መሪዎች ፍጥጫ ህገወጥ የወርቅ ማውጣቱ እንቅስቃሴ ዋናው ምክንያት እንደሆነም ነው የቻታም ሃውስ የምርመራ ዘገባ ያመለከተው። በወርቅ ማውጣት ተግባር ውስጥ የትግራይ ሰራዊት መሪዎች ዋነኛ ተዋናይ እንደሆኑ፣ በዚህም ግጭቶች ተከስተው እስካሁን ከ20 በላይ ሰዎች መገደላቸው በዘገባው ተጠቅሷል። በኦሮሚያ ጉጂ የወርቅ ሀብት በአብይ አህመድና ሽመልስ አብዲሳ በተቋቋመ አንድ ኩባንያ እየተዘረፈ ወደ አዲስ አበባ ሳይመጣ በዚያው ወደ ኬንያ የሚራገፍበትን ህገወጥ እንቅስቃሴ የሚያረጋግጥ ዘገባ ነው በቻታም ሃውስ ጥናት ላይ የተመለከተው። የአብይ አህመድ አገዛዝ ከአቅሙ በላይ ሆኗል ይላል ዘገባው። ገለታው ዘለቀ የቻታም ሃውስን ዘገባ አስደንጋጭ ሲል ይገልጸዋል። እንግዲህ ይሄ ተቋም ምንድን ነው ያወጣው ነገር አሁን በተለይ ኢትዮጵያን በሚመለከት የዚህ ህገወጥ ወርቅ ንግድን በተለይ በትግራይ ላይ ከፍተኛ የሆነ የህገወጥ የወርቅ ንግድ እየተካሄደ ነው ያለው ነው የሚለው። እንግዲህ ትግራይ እንደሚታወቀው ከጦርነቱ በፊት ቀደም ባለው ጊዜ ከፍተኛ የወርቅ ሀብት ለናሽናል ባንክ የምታቀርብ ናት መሳይ ወደ 26 ኩንታል የሚደርስ ወርቅ ለብሔራዊ ባንክ የምታቀርብ ነበረች። እና ይሄ እንግዲህ በጦርነቱ ጊዜ ከተቋረጠ በኋላ ሴኪዩሪቲ ወይም ዋስትና ተመልሶ እንደገና የኮሚኒኬሽን ኤስታብሊሽ አልተደረገም። በመሀል ዝርፊያ ተፈጥሯል፣ ከፍተኛ የሆነ የወርቅ እና የሚያስገርምህ ነገር በዚህ የወርቅ ህገወጥ ንግድ ውስጥ እንግዲህ ቁፋሮ ማለት ነው አውጥቶ አጥልሎ ማሻገር በዚህ ሁሉ ላይ የቲዲኤፍ ሊደርስ አንደኛ አክተርስ ናቸው። ሁለተኛ የውጭ ሀገር ሰዎችም አሉ እንግዲህ የሚረከቡ ማለት ነው። በሱዳን በኩል ነው የሚወጣው ነው የሚለው። ሶስተኛ የሀገር ውስጥ አንዳንድ የቢዝነስ ሰዎችም አሉ። እነዚህ ናቸው አክተርሶቹ ነው የሚለው። እንግዲህ የቲዲኤፍ መሪዎች በዚህ ውስጥ ኢንቮልቭድ ስለሆኑ የህወሓት አንዱ የመሰንጠቅ ምክንያትም ይሄ የናቹራል ሪሶርስ የተፈጥሮ ሀብት ንጥቂያ ዝርፊያ ነው አንዱ ቅሬታቸው፣ አንዱ ሆዳቸውን ያሻከረው የሚል ነው መሳይ። እና በጣም አስደንጋጭ ነው። በአጠቃላይ እንግዲህ በትግራይ ክልል ብቻም ሳይሆን በሌሎችም የኢትዮጵያ አካባቢዎች በተለይም በጉጂ አካባቢ እንደዚሁ ህገወጥ የሆነ የወርቅ ሽያጭ ከሀገር እየወጣ እንደሆነ እየተገለጸ ነው። ይሄ ከፌዴራል መንግስቱ ቁጥጥር ውጭ መውጣቱንም በሪፖርቱ ተመልክቷል። ተረካቢው ሀገር ደግሞ የተባበሩት አረብ ኤሚሬት ዩኤኢ እንደሆነች ተገልጿል። እንግዲህ የተባበሩት አረብ ኤሚሬት በኢትዮጵያ ፖለቲካ ከቅርብ ጊዜ ወዲህ ስሟ በስፋት የሚነሳ ነው። ከዚህ ከህገወጥ የወርቅ ማውጣትና መሸጥ ጋር በተያያዘ መዳረሻ ሀገር ሆና
እየተከሰች ትገኛለች። ሪፖርቱ አስደንጋጭ ነው። በርግጥም ገለታው በጣም አስደንጋጭ ነው። አሁን ምንድነው የዚህ የኢኮኖሚው ጉዳይ ብቻም ሳይሆን ህገወጥ ንግድ ከመፈጠሩ የተነሳ በአንድ በኩል ከፍተኛ የኢኮኖሚ ቀውስ በምድር ላይ የመጣ ነው። እንግዲህ ወርቅ መቼም የእግዚአብሔር ስጦታ ነው፣ ሀብት ነው። የሚያልቅ ነገር እኮ ነው፣ መሳይ ተዝቆ የሚያልቅ ነው። ዝም ብሎ ውቅያኖስ አይደለም እና እየተመናመነ ነው ወርቅ ሀብቱ የመጣው በመሰረቱ አንዱ። ሁለተኛው ይሄ መዘዝ የሴኪዩሪቲ ጥያቄም በከፍተኛ ሁኔታ ይዞ መጥቷል። እነዚህ ሰዎች እንግዲህ ተመልከት፣ አንዱ አክተር ዋናው አክተር የቲዲኤፍ ሊደርስ ናቸው ነው የሚለው እና ይሄ ምን አምጥቷል? በአጠቃላይ በሪጅኑ ከፍተኛ የጸጥታ ችግር እንዲፈጠር አድርጓል። እዚህ ኢትዮጵያ ውስጥ ብቻ አይደለም፣ የሚገርም ነገር ሰንሰለት በፈጠሩባቸው ሱዳን፣ ኡጋንዳ ድረስ በተለይ ሱዳን ውስጥ ያለው የዚህ የህገ ወጥ የወርቅ ንግድ ሰንሰለት እስከ ሱዳንም ድረስ አለመረጋጋቱ እንዲጨምር፣ ህገ ወጥ የጠመንጃ ግዢ እንዲኖር፣ ህገ ወጥ አደረጃጀት እንዲፈጠር ኢትዮጵያም ውስጥ እዛም ችግር ፈጥሯል የሚል ነው እና በአጠቃላይ እንዳልከው በዚህ በትግራይ ላይ ብቻም ሳይሆን በጉጂ፣ በቤንሻንጉል፣ በጋምቤላ፣ በኦሮሚያ አካባቢዎችም እንደዚሁ እነዚሁ መንግስት ስልጣን ላይ ያሉ ሰዎች፣ አንዳንድ ደግሞ ኢንፎርማሊ የታጠቁ ኃይሎች እና የውጭ ሀገርም ሰዎች እየተባበሩ ዘረፋ በዘረፋ ሆነዋል ነው ዋናው ኢምፖርታንቱ ነገር። አሁን ምድሪቱ ተቆጣጣሪ የላትም ማለት ነው። ሀብት መጠበቅ እኮ ነው እንግዲህ አንድ መንግስት ጥንካሬ። አንድ ፌዴራል መንግስት አለኝ አገሪቱ ፖሊስ፣ ወታደር አቁም ያለው የሚባለው ሀብትን መጠበቅ እኮ ነው መሰለኝ። ተፈጥሮ ሀብትን መጠበቅ በህጋዊ በሆነ መስመር ውስጥ ገብቶ ፌዴራል መንግስቱ የሚያገኘውን በተለይ ወርቅ ትልቅ ሀብት ነው አግኝቶ ያንን እየዘረዘረ ወደ ልማት መዋል ነበረበት እና በሙሉ እንግዲህ ከፍተኛ የሆነ የወርቅ ንግድ ነው የሚደረገው። ዩኤኢ በጣም አንድ እዚሁ ጥናት ላይ የተጠቀሰ ስዊስ ኤይድ የተባለ ድርጅት አለ፣ የታወቀ ድርጅት እና እሱ ባጠናው ጥናት ወደ 2569 ሜትሪክ ተን በአለፉት 10 ዓመታት ከ2012 እስከ 2022 ድረስ ይህን ያህል ወርቅ ከአፍሪካ ይሄዷል ነው የሚለው። አብዛኛው ከኢትዮጵያ ተመልከት፣ ወደ 115 ቢሊዮን ዶላር ነው። ይ ያንን ገንዘብ አግኝታለች። የሚያስገርመው ይህ ከኛው የገዛችውን ወርቅ መልሳለኛው ነው የምትሸጠው። ደግሞ የሚያስገርም ነገር መስ አሁን አዲስ አበባ ፒያሳ ወርቅ ቤት ምን ብትሄድ የእኛን ወርቅ መልሰን እንደገና በሌላ ዶላር ገዝተን ያለ ነው እና በጣም ህገወጥ የሆነ እንቅስቃሴ ነው በምድራችን ውስጥ የተፈጠረው። የሴኪሪቲውንም ደግሞ ሁኔታ እያባባሰ ያለው የዘረፋ ነው። እንግዲህ በሪፖርቱ ላይ በዋናነት ይሄ ወርቅ የማውጣትና ኢክባ ከሀገር ውጭ በህገወጥ መንገድ እንዲሸጥ የማድረጉ እንቅስቃሴ ለሀገሪቱ ሰላም መናጋትም አስተዋጽኦ እያደረገ እንዳለ የትግራይንም አሁን ባለው ሁኔታ ከፍተኛ ፍጥጫ ውስጥ የገቡት አመራሮቹ ዋነኛ መንስያቸውም ይኸው የወርቁ ጉዳይ እንደሆነ ይጠቅሳል። የፌዴራሉ መንግስት ቁጥጥር እንደሌለው ነው። በጉጂ ያለውንም በተመለከተ ባለን መረጃ መሰረት እነ ሽመልስ አብዲሳ የሚመሩት አንድ የወርቅ አውጪ ኩባንያ አለ። ብሔራዊ ባንክ አያውቀው፣ የፌዴራል መንግስት አያውቀው፣ የጉዳይ የሚመለከተው የማዕድንን ሚኒስቴር የማያውቀው እነ ሽመልስ አብዲሳ በቡድን እየሰሩ በኬንያ በኩል አሻግረው የሚሸጡበት እንደሆነ ይታወቃል። እንግዲህ ይሄ መረጃ ወጣ፣ ይሄ ጥናት ወጣ። ፌዴራል መንግስቱ እስካሁን ስለዚህ ምንም ያለው ነገር የለም። ሰሞኑንም የውጭ ኃይሎች በደቡብ ምዕራብ ኢትዮጵያ 200 ኪሎ ሜትር ዘልቀው ወርቅ እያወጡ እየሸጡ እንደሆነም ከሀገር አስወጥተው ተገልጿል። ምን እየሆንን ነው ገለታው? እንዲህ የንትኑ የዚህ ህገወጥ እንቅስቃሴው ልክ ለከት እንደሌለው የሚያሳየው እኮ ኦሮሚያ ውስጥ አንድ የካናዳ ማይኒንግ ይሄ ቆፈር የሚያወጣ ተቋም ቦታውን ሊያጠና ሲሄድ እኮ በራሳቸው በዚህ በመንግስት አክተርስ በሚባሉት የመንግስት ባለስልጣናት እዛ ቦታ ላይ እኮ የጥናት እንዳይደረግ እኮ አድርገዋል። ምስል ጥናት ቦታው እንዳይሄድ ማለት ይሄ ማለት ምን ማለት ነው? እንግዲህ በህጋዊ የሆኑ ካምፓኒዎች ቀረጥ እየከፈሉ በትክክል እያወጡ የሀገሪቱን ሀብት መሸጥ መለወጥ ውስጥ እንዳይገቡ እነ ሽመልስ ራሳቸው እየተከላከሉ የጸጥታ ችግር አለው ቦታው፣ አሁን እንደዚህ አይነት ፋብሪካ እዚህ ቦታ መትከል አይቻልም፣ እዛ ቦታ ማሽን መትከል አይቻልም እያሉ ግን እያስቆፈሩ እያወጡ እየሸጡ ነው ያሉት። ስለዚህ ይሄ ልክ የለውም። ምንም ማስቆም ያልቻለ መንግስት ትዶ ሄዶ እነዚህ ሀይሎች ምንድን ነው የሚያመጡት ነው ትልቁ ነገር። ሀይሎች እየጠናከሩ ሄደው በብር አቅማቸው እየጠናከሩ ሲሄዱ፣ በኔትወርካቸው እየጠናከሩ ሲሄዱ ሀገር በአጠቃላይ የማፍረስ አቅም ሊኖራቸው ስለሚችል ኢትዮጵያውያን በእውነት ይሄ ጥናት የሚያሳየን ተባብረን ተቃውሞ በማድረግ አንተ ጸጥታ ማስከበርም አልቻልክም፣ የሀገራችንንም ሀብት ሪሶርሷን ማስጠበቅ አልቻልክም ብሎ ይህንን ሰው ዞር ማድረግ ካልተቻለ አስቸጋሪ ሁኔታ ውስጥ ነው የገባ ነው መሰለኝ። ተመልካቾቻችን ዜናዎቹ እነዚህ ነበሩ። ከአንከር ሚዲያ ዝግጅት ክፍል መሳይ መኮንን አብሬያችሁ ቆየው። በድጋሚ መልካም የመስቀል በዓል። ጤና ይስጥልኝ።